የተከበራችሁ አድማጮቻችን በሳምንት ለት ፕሮግራማችን ለመግለጽና ለመነጋገር እንደመከረነው ከማህደር አንድነት ሬዲዮ ጣቢያ በተለይም በሀገራችን ኢትዮጵያ 3/4ኛው የህዝብ ብዛት ያለው የኢትዮጵያ ወጣት በምን ሁኔታ ላይ እንዳለ ያንዳንዳችን ኢትዮጵያኖች የምንገነዘብ ጉዳይ ነው። ስለዚህ ያንን ጉዳይ አስመልክቶ ዛሬ እንደ ቃል በገባነው መሰረት የተለያዩ ወጣቶችን ይዘን ቀርበናል። በተለይ ከቦስተን ሁለት ወጣቶችን ሱራፌልና ግዛቸውን ከዚህ ከአትላንታም ሳምንትለት የነበረው በቃሉ አዳነ ኋላ ላይ ይገባል። እንግዲህ የመቸም በወጣቱ ዙሪያ ስናነሳ በወጣቱ ኢትዮጵያዊ ሁኔታ ስናነሳ ያለበት ሁኔታ ለማንኛችንም ኢትዮጵያኖች ግልጽ ነው። እንደዚህ ባለበት ሁኔታ ከመወዳት ሀገሩ ሳይወድ በግድ ለተሻለ ህይወት ፍለጋ የተሰደደው የወደፊት ሀገር ተረካቢ ወጣት የሀገሩ ሁኔታ በጥሞና በመረዳት የወደፊቷ ኢትዮጵያ አሁን ባለው አካሄድ እጅግ አሳሳቢና ለባሰ ለከፋ መከፋፈል፣ መጋጨት፣ በዘር በሃይማኖት መለያየትና መጋጨትን የሚደረግ መሆኑን ተረድቶ አንድ ሁሉን ያካተተ ወጣቱ የወደፊቷ ኢትዮጵያ በራሱ አመለካከት በራሱ እይታ ለሁሉም ሰላም፣ ፍትህ፣ እኩልነትና ክብር የምታጎናጽፍ ኢትዮጵያን ለመፍጠር ቀኑ ሳይመሽ ዛሬ መወያየት፣ ዛሬ ላይ መመካከርና የወደፊት አቅጣጫውን መተለም ይኖርበታል እላለሁ። ስለዚህ ይህንን ጉዳይ አስመልክቶ ምንም እንኳን ለተሻለ ህይወት ኑሮ ከሀገሩ ተሰዶ በነጻ ማሰብ መሰባሰብ መደራጀት የሚችል ወጣት በተለይ በዚህ በሰሜን አሜሪካ ያለ ወጣት በመጀመሪያ እንዴት እርስ በርሱ በመገናኘት ስለ ኢትዮጵያ ጠቅላላ ሁኔታ መወያየት እንዳለበት ዛሬ የምንችለውን ያክል እንወያያለን። በቅድሚያ እንግዶቼን ሱራፌልና ግዛቸውን ከቦስተን ስለዚህ ወቅታዊ ጉዳይ ለመወያየት ፍቃደኛ ሆናችሁ ለማህደረ አንድነት ሬዲዮ ጣቢያ በመቅረባችሁ ከልብ አመሰግናለሁ። በግዜስ ሊንተክሌ ስራፌል ነኝ ለጋበስከኝ። እሺ ግዛቸውም አለ አይደል? ተክሌ አመሰግናለሁ እድሉን ስለሰጣችሁኝ። እሺ በጣም አመሰግናለሁ። እንግዲህ ነጻ የሆነ ውይይት ነው እናደርገው እና እንደው ስንጀምር ሀገር ቤት ያለው ወጣት ያላገኘው የመሰባሰብ ሐሳብን በነጻ የመግለጽን እንደዚሁም የመወያየት እድሉ ያለው በተለይ በሰሜን አሜሪካ ያለው ወጣት እንደ ሀገር ተረካቢነቱ ስለወደፊቱ ኢትዮጵያ ምን ማድረግ አለበት? ሀገር ቤት ያለው ባለው ብዙ ችግሮች አፈናም ረገጣም ሆነ በነጻ አምሮውን መወያየት መሰባሰብና ስለ ሀገሩ ምን ማድረግ እንዳለበት መወሰን አይችልም። እኛ በዚህ በሰሜን አሜሪካ ያለነው ወጣቶች እንደው ምን ማድረግ አለበት ትላላችሁ? እስኪ ከእንግዳ ነውና የሚጀምረው ከግዛቸው ልጀምር። እኔ እንኳ ብዙ ፎከስ ማደርገው ወጣቱ ኃይል ምንድነው ውይይት እንዳልከው ነው። ውይይት ነው መሰረታዊ ነገር አንድ ቁም ነገር ለመስራት መወያየት እርስ በርስ መግባባት ነው። ምክንያቱም አንድን ሰው ወደ ስራ ጉዳይ ከመግባታችን በፊት መወያየትና አንድነት ካለ ያንዱን ሐሳብ አዳምጦ አስተያየት መስጠት ወይም ደግሞ ማሻሻል ወይም ደግሞ ማይሆንም ከሆነ ማይሆንበት ምክንያት በትክክል መግለጽ ከቻለ ወደሚያዋጣው መንገድ ለመሄድ የሚያስችልበትን መንገድ መምረጥ ይቻላል። ግን ብዙ ጊዜ እኛ ሀገር አልተለመደም። ውይይት ነው መሰረቱ አንድ ቦታ ለመድረስ በማንኛውም መልኩና ብዙ ጊዜ ውይይት ካልተግባባን ምንድን ነው የሚደረገው? ሰውየውን ነው እንደ ምንነቅፈው እና መንቀፍ ወደ ፐርሰናል አታክ ይሆናል። እና ብዙ ጊዜ መወያየት እንደዚህ የወጣቱ እድል ማግኘቱ ሀሳቡን መግለጽ መቻሉ በተለይ ለእድገት አንድነት ለመፍጠር ስሜታዊነትን ለማስወገድ ያስችላል ብዬ አስባለሁ። በጣም አመሰግናለሁ ግዛቸው። እንደው ሱራፌል ይሄንኑ ፖይንት ያው ባለፈው ሳምንትም ጠቃቅሰዋል። እስቲ እንደው አንተስ ምን ትላለህ? ያው ተክሌ እኔም በተለይ እዚህ በውጭ የምንገኞች ኢትዮጵያውያን አትሊስት ራሳችንን መጠየቅ አለብን። በፖለቲካውም ሆነ በማህበራዊም ሆነ በኢኮኖሚም ሆነ እያንዳንዳችን የራሳችንን ድርሻ ተወጠናል ወይ? በምንስ መልኩ ነው የራሳችንን ድርሻ መወጣት የምንችለው? እንዴት አድርገን ነው ይችን ሀገር ከፋችም ለማችም ካሁን በፊት የነበሩት አባቶች አስረክበውናል፣ ይችን የተረከብናትን ሀገር እንዴት ነው ለወደፊቱ በተሻለ መልኩ ለሚመጣው ጄኔሬሽን ለእኛ ልጆች ለልጅ ልጆቻችን የምናስረክበው?
እና ያንዳንዱ ወጣት ራሱን እንዲጠይቅ መፈልገው በዚህ አጋጣሚ ተክለ እኔ እንደ ወጣትነቴ በአሁኑ ሰዓት ለሀገሬ ምን እያደረኩ ነው የሚለውን ጥያቄ ያንዳንዳችሁ መጠየቅ መቻል አለብን። እንደዛ አይነት ጥያቄ ራስን መጠየቅ ሲኖር ነው ወደ ተሻለ ሙቭመንት እንትራመደው። በመጀመሪያ ደረጃ ጥያቄ ከራስ ነው የሚጀምረው፣ ጥያቄ ከቤት ነው የሚጀምረው፣ ጥያቄ ከከዝኖች ነው የሚጀምረው፣ ጥያቄ ከጓደኞችህ ከትምህርት ቤት ጓደኞች ይጀምራል። እና አሁን የጠፋው በኢትዮጵያን ወጣቶች ዘንድ በጭራሽ እዚህ ሀገር ተቀምጠን ኢትዮጵያን እንደ ሁለተኛ እንደ ሶስተኛ ሀገር ነው የምናያት ወጣቶቹ በተለይ። እና የዛ አመለካከት መጥፎ ነው፣ ሀገርን ይጎዳል። በማንኛውም መንገዱ ወጣቱ ተሰባስቦ በማንኛውም መንገዱ ለሀገሩ ምን ማድረግ አለብኝ ብሎ የሚችለውም ነገር ማድረግ ሲጀምር ነው የተሻለ ውጤት የሚመጣው። ግን በአሁኑ ሰዓት በተለያየ አጋጣሚ እንደማየው ከሆነ በጣም አስደንጋጭ ሁኔታ ላይ ያለ ነው። ግን ስቲል ካሁን ከተነጋገርንና ከተወያየን የማንቀይረው ነገር የለም ብዬ ነው የምገምተው። ጥሩ። ሌላው ደግሞ እኔ እዚህ ጋር የማክለው ምንድን ነው፣ በተለይ እኛ በዚህ በምዕራቡ ዓለም ያለን ወጣቶች፣ በሰሜን አሜሪካ የምንኖር ወጣቶች ትልቅ ኃላፊነት ትልቅ እዳም ያለብንን። ዛሬ በሀገራችን ኢትዮጵያ ያለው ወጣት ሆን ተብሎ በተደረገ ድርጊት ራሱን እንዲገል እየተደረገ ያለበት ሰዓት ነው። ይሄም ማለት አንድ ሰው አድጎ በሀገሩ ውስጥ ሀገሩ የምትሰጠውን ማንኛውንም ትሩፋት ካላገኘ ራሱን ወደ ማደንዘዝ፣ ለምሳሌ ወደ አጉል ሱስ መግባት፣ በጫት ማደንዘዝ፣ በትክክለኛ ሰው ማሰብ የሚችለውን ማሰብ ሲያቅተው እያደረገና እየሆነ ያለው አገሩን ጥሎ መሰደድ፣ አገሩን ጥሎ መቼም ማንም ሰው ኢትዮጵያን ወይም የሚወደው ቤቱን ቤት ውስጥ የሚበላው ካለ ቤት ውስጥ የሚጠጣው ካለ ቤት ውስጥ በሰላም ከተኛ አገሩን ጥሎና ቤቱን ጥሎ የሚሄድ ማንም ሰው የሰው ልጅ የለም። የእኛ ወጣት ግን ኢትዮጵያ ውስጥ ኖሬ ከምራብ የማላቀው አገር ፖሊስ ይደብድበኝ፣ የማላቀው አገር አውሬ ይብላኝ፣ የማላቀው ጅረት ውስጥ ገብቼ ልሙት እያለ በተለያዩ ሀገሮች በአሁኑ ሰዓት እንደ ኢትዮጵያዊ ወጣት ስቃይ እየደረሰበት ያለ ወጣት የለም። ይሄ ደግሞ ሀገሩ ለኢትዮጵያ ሳትበቃ ቀርታ ሳይሆን ምናልባት ባለው አስተዳደር ብልሹነት፣ ባለው አስተዳደር በዘር በሃይማኖት የመከፋፈል ሁኔታ ችግር እየደረሰበት ያለው በተለያየ አገር ያለ ወጣት ችግር ላይ ነው። በሰሜን አሜሪካ ያለነው ስደተኞች ምንም እንኳ ከስደተኛ ይሻላል ብለን ብንልም ሁሉ የተመቻቸ ሁኔታ ያለን ወጣቶች ነን። ሱራፌል እንዳልከው ምን እያደረግን ነው? ምን እየሰራን ነው? ወደንም ጠላንም ከላይ ያለው ጄኔሬሽን አባቶቻችን እና እናቶቻችን የህይወት ዑደት ነውና የዑደት ሳይክል ነውና እያረጁ እድሜያቸው እየሄደ ሲሄዱ ይችን ዓለም ጥለው መሄዳቸው የማይቀር ጉዳይ ነው። እኛ እንረከባለን። አሁን ካልተዘጋጀን፣ አሁን ስለ ኢትዮጵያ የምናውቀውን ነገር ወይንም ስለ ሀገራችን ከነሱ ካልተማርን፣ ተደራጅተን ለወደፊቷ ኢትዮጵያ እጣ ፈንታ የማንወስን ከሆነ እያንዳንዳችን ወደፊት የምንሆነው በታሪክም እንደምናነበው ስለ ሀገሩ እንደማይረዳው ጄኔሬሽን፣ ከየት እንደመጣ እንደማይረዳው ጄኔሬሽን መሆናችን የማይቀር ጉዳይ ነው። ስለዚህ እንዳላችሁት አሁን እኛ በዚህ በሰሜን አሜሪካ ያለን ወጣቶች እጅጉንም ቴክኖሎጂ ይፈቅድልናል፣ አገሩ ይፈቅድልናል፣ አእምሯችንን ማንበብ አገሯችን መጠቀም ስለምንችል መደራጀት፣ መወያየት፣ መሰባሰብ ግድ ነው እላለሁ። እንደው ከዚሁ ጋር አያይዤ እንደው እናንተም ሀሳብ እንድትሰጡበት የምፈልገው በተለይ በሀገር ውስጥ በተፈጠሩ ችግሮች የተወሰነ ወጣት ቅድሚያ የሚሰጣቸው ለህይወቱ አስፈላጊ ናቸው የሚላቸው ጉዳዮች፣ በተለይ በአሁኑ ሰዓት ያለው ወጣት እንደ እግር ኳስ ጨዋታ መከታተል፣ ማድነቅ ቢቻል ተጫዋቾችን መሆን፣ በተለያዩ አደንዛዥ እጾች አልባሌ ቦታዎች ማዋል የመሳሰሉ ናቸው። እነዚህን ወጣቶች ለማሳተፍ ወደንም ጠላንም እነሱን መስለን መቅረብ ስላለብን ከእነሱ ጋር አብረን ለመጓዝ ምን አይነት ስትራቴጂ መንደፍ አለብን? ምን ማድረግ አለብን ትላላችሁ? እስኪ ከሱራፌል ጀምር። አሁን ኤግዛክትሊ ያው እንደምታውቀውና አንተ እንደገለጽከው በአሁኑ ሰዓት አይደለም ኢትዮጵያ ውስጥ ያለው ወጣት ሳይሆን እዚህም በአሜሪካን ሀገር ያለው ወጣት የሚውልበት ቦታ የተወሰኑ ቦታዎች አሉ። ግን አንድ ነገር አለ። ምክንያት የሰው ልጅ ወጣት ነህና በወጣትነት ዘመንህ ብዙ ስህተቶች ይፈጸማሉ እና ወጣቱን ዝም ብለን በደፈናው የታሪክ ተጠያቂ አድርገን አናልፈውም። በእርግጥ በወጣቱ ችግር የሚመጡ ወጣቱ የፈጠራቸው ችግሮች አሉ። በአሁን ሰዓት ያሉት የሀገሪቱ ችግሮች በወጣቱ ብቻ የተፈጠሩ አይደሉም። ባለፈው እንደተነጋገርነው ወጣቱ ከትልቅ አሁን ካሉት ፊገሮቹ የተማርነው ነገር አለ ወይ? ቱ ቢ ኦነስት ያለ አይመስለኝም። በአገዛዝ ላይ ያለውም መንግስት ሆነ የተቃዋሚ ፖለቲካ ድርጅት
መሪዎች የምንላቸው የሲቪክ ማህበር የምንላቸው የሃይማኖት አባቶች የምንላቸው አንድ ሮል ሞዴል አንድ ነገር የሚያስተምረን ሰው ያለ አይመስለኝም በእኔ አመለካከት በተለያየ አቅጣጫ ስታየው እና ያለውን ወጣት ብሌም ብቻ ማድረግ አንችልም ላይክ ሁሉም ማህበረሰቡ ያለውን ጥፋት ይጋራል እና እነዚህን ወጣቶች ስቲል ካሉበት እነዚህ ወጣቶች አቲካሙ ሽሻ ያጭሱ የሚፈልጉትን ያርጉ እንጂ ስቲል ለሀገራቸው ያስባሉ በተለያየ አጋጣሚ ከተለያዩ ልጆች ጋር እኔ አወራለሁ ያገኘሁትን ወጣት እና በሚገርም ሁኔታ ተክሌ እነዚህ ሰዎች ስቲል የሀገር ፍቅር ስሜት አለባቸው ስቲል ስለ ሀገራቸው ያስባሉ ስቲል ስለ ሀገራቸው አንድ ነገር ማድረግ ይፈልጋሉ ያ ምንድነው አሁን ማድረግ ያለብን እኛ ለእነዚህ ለወጣቶቹ ፕሌይንግ ፊልድ ማመቻቸት እነዚህ ሰዎችን ወደ ሙቭመንቱ ወደ ግራስሩት ሙቭመንት የሚገቡበት መንገድ ከተስተካከለ ገብተው ለሀገሪቱ የራሳቸውን አስተዋጽኦ የሚያደርጉበት መንገድ የለም ብዬ ነው ማስበው ተክሌ እስቲ ግዛቸው በዚህ ሐሳብ ላይ እንግዲህ በቃሉም ገብተሃል ከግዛቸው ቀጥል ያለውን ሁኔታ በቃሉም ያብራራዋል ሲግዛቸው ምን ትላለ እኔ ማለት መፈልገው እዚህ ላይ ምንድነው ጥሩ ፖይንት ቀደም ያነሳቸው ብዙ ወጣቶች በአልባሌ በሆነ ቦታ ልክ እንደማጨስ መቃም መጠጣት ወይም ሽሻ ቤት የሚያዘወትሩት መሰረቱ ወይም ችግሩ ምንድነው ብዬ ማስበው የሥራ ማጣት ነው እንጂ እነዚህ ሰዎች ሥራ ጥለው ወይም ከሥራ አቋርጠው አይደለም ወደ እነዚህ ቦታዎች እየሄዱ ቁጭ የሚሉት ሥራ ማጣታቸው ወይም ደግሞ ብዙ ጊዜያቸውን በሥራ ሰዓት የተሞላ ስላልሆነ ጊዜውን ቀን በቀን ምንም ለውጥ የለውም ዛሬን እንደምንም ብለው በአልባሌ ቦታ ያመሻሉ ነገም እንደዚሁ ነው ምክንያቱም ሥራ የላቸውም ነገም ወዲያም እንደዚሁ ነው ምንድነው ተስፋ መቁረጥ ነው ተስፋ መቁረጥ ደግሞ ችግሩን ያባብሰዋል እንጂ አያሻሽለውም ያ ደግሞ ምን መሆን አለበት እዚህ አሁን የውይይት መድረኩን እዚህ ቢገነባና ወደ ሀገር ቤት መሰረት ምክንያቱም ስለ ሀገር ቤት ነው እና ምናወራው ችግሩን ለመቅረፍ ይሄ አሁን የምንወያየውን ውይይት ወደ ሀገር ቤት እዛው በቦታው ቢሆን የበለጠ ለውጥ ያመጣ ብያስባለሁኝ እዛ አይነት እነሱም ቢካተቱ ምክንያቱም ሁለት ሰው ሶስት ሰው መወያየቱ ወይም ውጭ ሆኖ ውይይት መፍጠሩ እዛ ላይ ያለው ችግር መፍትሄ ይሆናል ብዬ አላስብም። እዚህ መወያየትና ማደጉ ይሄን ሀሳብ ይዞም ደዛ መውሰዱ ግን ለውጥን ያመጣል። ምክንያቱም ለውጥ የሚመጣው ሰዎችን በማካተት ነው ኢንቮልቭ በማድረግ ነው ጉዳይ ውስጥ እና እነዛ ሰዎች ደግሞ በቦታው ሲገቡ ችግሩን ያውቃሉ መፍትሄኑን ችግሩን ስለሚያውቁ መፍትሄው ምን ሊሆን እንደሚችል ወይም ደግሞ መፍትሄውን ያመጣሉ። እና ያ ነው አንድ ነገር። ሁለተኛ ነገር ደግሞ ስራ አጥነት እንዳልሆነ ደግሞ ግዴታ መሰደድ ወይም ደግሞ ወደ ተለያየ ሀገር ሄደው ያልሆነ ስራ ነው የሚሰሩት እዛ ውስጥም የስራ መስጊዎችን ወይም ደግሞ የተለያዩ ስራዎች ስራ ሊሆኑ እንደሚችሉ ስራ መስለው ማይታዩን በአገራችን ውስጥ እንደዛ አይነት ነገሮችን አዌርነስ መፍጠር የተለያዩ በትንሽ ነገር ስራ መፍጠር እንደሚቻል ደግሞ እንደዛ አይነት እድሎችን ምናምን እንዳሉ ማሳወቅ ማወያየቱ መፍትሄ ነው ብዬ አስባለሁ። አመሰግናለሁ ግዛቸው በቃሉ ስለ ጉዳዩ እንደው ፖይንቱን ከተረዳኸው እስኪ ያንተን ሐሳብ በዚህ ጉዳይ ላይ ብገልጽልን ስለመጣህ በቅድሚያ አመሰግናለሁ በቃሉ። በመጀመሪያ ደረጃ በእንደዚህ አይነት በጣም አስፈላጊ በሆነ ሐሳብ ላይ ማደረ አንድነት ያየር ጊዜውን ሰጥቶ እንድንወያይ በመረጉ ለሬዲዮ ጣቢያው ትልቅ አክብሮት አለኝ አመሰግናለሁ። ተክሌም በዚሁ ሬዲዮ ጣቢያ ውስጥ በመስራትህ ይሄን አስፈላጊ የሆነውን ትልቅ ሹ በማንሳትህ በምንም ነገር ላይ በማህበራዊም ይሁን በፖለቲካም በኢኮኖሚም ውስጥ ለትልቁን ተሳትፎ የሚያደርገው ለውጥ ለማምጣት የሚታሰበው ወጣቱ ነው። ይህ ወጣት ክፍልን እንዴት አድርገን እንጠቀምበት ነው። ስላለፉ ጊዜዎች መወቃቀስ ለወደፊት ለሚያመጣው ለውጥ ምንም ጥቅም የለውም። ባለፈው ጊዜ ይሄኛው ወጣት ተሳስቷል፣ ይሄኛው ወጣት እንዲህ ያለ ተደረገም፣ ያሁኑ ወጣት ተሳስቷል የነ በአሁኑ ወጣት ላይ ግን ምን አይነት የማህበራዊ ችግር አለበት? ምን አይነት የአመለካከት ችግር አለበት? እንዴት አይነት ነገሮችን መመልከት ይችላል? ችግርም ካለበት የሚለውን አይቶ የሲቪክ ድርጅቶችም ሆኑ የፖለቲካ ድርጅቶችም ሆኑ ወይንም ሌሎችም ሆኑ በማህበራት ሊያደራጁ የሚገባቸው ይህን ወጣት እንዴት አድርጌ ነው አድሬስ የማደርገው? ወጣቱ ወደሚፈልገው ሄዶ ነው እንጂ ወጣቱን ማግኘት የሚቻል ወጣቱን ወደ እኔ አመጣለሁ ብሎ ማሰብ አይቻልም። ወጣት ከታይ ስሜታዊ ነው። ስሜቱን በሚጠብቅ መልኩ ካልሄድንለት ወጣቱ ወደ እኔ ይመጣልኛል ብሎ መጠበቅ አይቻልም። ወጣቱን ወደ እኔ እንዴት አድርጌ ነው የማመጣው? ፍላጎቱን መመልከት
አሁን ጥሩ አመልካች ነገር አለ። አሁን ደቡብ አፍሪካ ላይ እየደረገው እንኳን ጽዋታ መመልከቱን ይችላል። በአጠቃላይ ወጣቱን በአንድ ጎራ አሰባስቦታል። ወጣቱ ለኳስ እንደዚህ ካበረ ለሀገሩ ስለምን አያብርም? ለሀገሩም የበለጠ ነገር ያብራል። ይሄ ኳሱ ዙሪያ ላይ ያለ የሀገር ስሜት ነው። ይህን የሀገር ስሜት በዚያን አይነት ስሜት ተጠቅሞ ወጣቱን ወደሚፈልገው ነገር ውስጥ ገብቶ ወጣቱን አደራጅቶ ከዚህ ችግር ላይ ማውጣት ነው። እንዴት ነው የሚሰራ በሚለው ነገር ላይ ከተደራጀ ወጣቱ እኔ በሀገሩ ላይ በማህበራዊም በፖለቲካም በኢኮኖሚም ለሚመጡ ለውጦች ውስጥ ይሳተፋል፣ ለውጥን ያመጣል ነው። ያለፈ ነገር ስህተትም ሊኖር ይችላል፣ ትክክልም ሊኖር ይችላል። ትውልድ ለትውልድ መወቃቀስ ለሚቀጥለው ነገር ምንም መፍትሄ ስለማያመጣ በአሁን ሰዓት ያለውን ወጣት እንዴት አድርገን በአግባቡ እንጠቀምበት። በስህተቱ ጎራ ውስጥም ካለን ይሄ በውጭ ሀገር በዲያስፖራነት የሚያለውና እዛው ባትል ፊልዱ ላይ ሀገር ውስጥ ያለው ወጣት እንዴት ነው ቅንጅት መፍጠር የሚችለው? የዚህ በዲያስፖራ ያለው ወጣት ለሀገር ቤት ላለው ወጣት እንዴት ነው የኋላ ደጅ ሆኖ ቅንጅት አድርጎ መስራት የሚችለው? ሁለቱን የሚሉትን እንዲህ አይነት መርህ በሆኑ ነገሮች ላይ ከተወያየንና ይሄን ወጣት ከተጠቀምንበት ኤንዌር ጋር ምንም ቦታ ላይ የታዩ የማህበረሰብ ለውጦች ወጣትን ይዘው ነው እና በሀገራችን ላይ ለውጥ ይመጣል የሚል ነው። ርዕሱ በጣም ጥሩ ርዕስ ነው። ይህን ነገር እንዴት አድርጎ በአግባቡ በዚህ ኃይል መጠቀም ይቻላል የሚለው ነገር ላይ መነጋገር ተገቢ ነው እላለሁ። ይህንን ነው ማለት የምችለው። ተክሌ አመሰግናለሁ። አመሰግናለሁ። እንደው በዚሁ ላይ አጠር አጠር አድርገን ልንዳስስ የሚገባው ሌሎች በዚህ ጉዳይ ላይ ከማንኛችንም በላይ አዌር የሆኑ ምሁር ኢትዮጵያኖች በብዛት አሉ። በተለያየ ቦታ ብዙ ነገር የሚያውቁ የሚገነዘቡ ኢትዮጵያ ወዴት እያመራች እንደሆነ ትልቅ ግንዛቤ ያላቸው ምሁራን ኢትዮጵያኖች ብዙ የሚያውቁ ታላላቆቻችን በዚህ ጉዳይ ላይ እኛ የምንፈልገውን በራሳችን አመለካከት በራሳችን እይታ ልንገነባት ወይንም ትሆናለች ብለን የምናስባትን ኢትዮጵያን ለመፍጠር የእነሱ አስተዋጽኦ ምን መሆን አለበት ትላላችሁ? እንደው አስተያየታችሁን አጠራጥር አድርጋችሁ እስኪ እናንተ በቃሉ ጀምራለሁ። አሁን እኔ የምል እንግዲህ ያው የእድሜውን ጣራ ይሄኛው የወጣት ጎራ ነው ይሄኛው የወጣት እንትን ነው የሚለው ነገር ምንም እንኳን ዲማርክ ለማድረግ እንትንም ባይኖረው በዘመናቶች ውስጥ ነገር ብንመለከት በፊት የነበሩ ትውልዶች ለትግል ያደረጉት እንትን በሀገራቸው ዴሞክራሲ ፍትህ እንዲመጣ ከዴሞክራሲና ከፍትህ ደግሞ ጥሩ የሆነ ኢኮኖሚ እድገት እንዲኖር ያደረጉት ትግል የሚካድ አይደለም። ብዙ አይነት ነገር አድርገዋል። ሁኔታዎች አላመች ብለው የተመኘውና የምንወዳትን ሀገር አይነት ባሰብናት ሁኔታ ባለመሆኗ ስለሆነ ከትግልት ተመክሯቸው ማስተማሪያ ግን ነባራዊ ሁኔታን በዓለም ላይ ያለን ነባራዊ ሁኔታ ከግንዛቤ ውስጥ ማስገባት አለበት። ይሄ ወጣት በምን ነባራዊ ሁኔታ ላይ ነው አሁን ያለ የሚለውን ነገር ተገንዝበው ወደ ወጣቱ የሚፈልገውን ነገር አይተው ወደ ወጣቱ ነው እንጂ መሄድ ያለባቸው ወጣቱ ወደ እኔ አስተሳሰብ ለምን አልመጣም ብለው ማሰብ የለባቸውም። እና ምሁሮቹ አሁን ያልካቸው ተክለ የጠቀስካቸው ምሁሮቹ ከዚህ ሁኔታ ተነስተው ይህን ወጣት በአግባቡ ቢያደራጁት ለወጣቱ ከእነዚህ ሰዎች ውስጥ የልምድ ነው ኤክስፔሪንሳቸውን ከዚህ በፊት የነበራቸውን የፖለቲካ አመለካከትም ሆነ በኢኮኖሚው በማህበራዊም ሆነ በሁሉም ጎራ ላይ ያላቸው ልምድ ወጣቱ ጋር እንዴት አድርጌ ነው እሱ በሚፈልገው ጋራ አቀናጅቼ መሄድ የሚችልበት ብለው ወደ እኛ ቢመጡና የእነሱን ልምዳቸውን ወደ እኛ እኛ ስልንም ወጣት ጎራ ውስጥ በማስገባት ነው ቢያመጡትና ያንን ነገር ከዛ ጋራ ያንን አሁን አለ የሚባለውን ጋፕ ብሪጅ ያደርገዋል ብዬ አስባለሁ። በሁለቱ መካከል ኮሚኒኬትድ የማድረግ አሁን በእንደዚህ አይነት ውይይት ላይ እንዲሁም ልምድ አላቸው ያልካቸው እነዚህን አይነት ምሁሮች ምኖች ያላቸው ወጣቱ ይሄን ይጎለዋል፣ ይህንን ለማድረግ ደግሞ ይሄን ያደርጋል የሚለውን ነገር ብሪጅ ለመፍጠር ከዚያኛውም ጎራ ሰው መጥቶ ከዚህኛውም ሆኖ ወጣቱን ይሄንን የሚያገናኝ አይነት ብሪጅ መፈጠር አለበት። ያንን ነው ያስተሳሰቡን። ያለፈ ዘመን አለ ያመለካከት። ድሮ ዓለም በሁለት ጎራ ነበረች፣ በምስራቅና በምዕራብ ጎራ። አሁን የምዕራቡ ጎራ ብቻ ነው በዓለም ላይ የሚታያለ። የድሮዎች የምስራቁ አይነት አስተሳሰብ አላቸው፣ አሁን የምዕራቡ አስተሳሰብ ብቻ ነው በዓለም ላይ የሚታየው። የሚደረጉ እንቅስቃሴዎች በእውነትና በትክክለኛ ነገር ላይ ዴሞክራሲን የሚያዛባን ሰውን ዴሞክራሲን የሚያቀርብን ትክክል የሚያደርግን ሰው አሸባሪነት ጋር የመፈረጅ አሸባሪነት ምንድን ነው ትርጓሜው ምን የሚሉትን ነገር ሁሉ በአጠቃላይ
ወጣቱና በዚህኛው መካከለ ካሁን ካለው ተጨባጭ ሁኔታ ጋር አገናዝበው በአሁን ሰዓት በፖለቲካም ሆነ በኢኮኖሚም ሆነ በሌላውም ነገር ያሉ ምሁራኖቹ አቀናጅተው ይሄን ወጣት እንዴት አድርገው ነው ባገባቡ በሀገሩ ላይ ለውጥ የሚያመጣ የሚለውን አድቫይስ እንዲሰጡት ያይነቱ ብሪጅ ቢፈጠር መልካም ነው ላለው ተክለይ። እሺ እንደው በዚሁ ጉዳይ ላይ እንደዚሁ ግዛቸው ሲያንተን ሐሳብ እንደው ምን ማድረግ አለባቸው? ምክንያቱም ጥቂት ምሁሮች ናቸው የሚጽፉት፣ ጥቂት ምሁሮች ናቸው የሚናገሩት፣ ጥቂት ምሁሮች ናቸው ኢትዮጵያ ያለችበትን ሁኔታ እየተናገሩ እየዳሰሱ ያሉት። አብዛኞቹ ዝምታን ይዘው ነው ያሉት አብዛኞቹ ምሁሮች። እና እንደው ከዚሁ ጋር ይሄንን አስተካከህ እንድትናገሩ ብዬ ነው ግዛቸው። ኦኬ እኔ ምለው በቃሉ ጥሩ ነው የገለጸው። ግን ከዛ ላይ የምንጨምረው ነገር ምንድን ነው? ብዙ የተማሩ ሰዎች አሉ በውጭ ዓለምም በሀገራችን ውስጥም ያሉ። ግን ጊዜም አላቸው የጊዜ ማጠርም አይመስለኝም። ምንድን ነው አያገባኝም ብለው ነው ከውጭ ሆነው የሚመለከቱት። በእርግጥ ውጤቱ ምን ያህል አፋጣኝ የሆነ ምላሽ ያገኛል እነሱ ወደ እንደዚህ አይነት ቦታ ቢመጡ የሚለውን ነገር ስናይ እንደዚህ ቅጽበታዊ የሆነ ውጤት አያመጣም። እና ጊዜያቸውንም መስዋዕት አድርገው ገንዘባቸውን መስዋዕት አድርገው ይሄ አትራፊ የሆነ ድርጅት አይደለም ወይም ደግሞ ለትርፍ ለጥቅም ወይም እንደ ቢዝነስ ሳይሆን ሰውን ወይም ሀገራዊ ስሜት ያገባኛል የሚል ስሜት ካላቸው አንድ ነገር ቢሰሩ ሊረኩ የሚችሉ እንዲያድርግ ያለው ለሀገሬ ማለት ሰዎች ጥቂት ሰዎች ቢቀየሩ ጥቂት ሰዎች ቢሻሻሉ ያ ራሱ ውጤታማ ነው ብለው የሚያስቡ ከሆነ ጊዜያቸውን መስዋዕት ቢያደርጉ እና አንዳንድ ጊዜ ጊዜያቸውን መስዋዕት አድርገው ሰው ወደ ሚዲያ ወደ ዲስከሽን እንዳልከው ምክንያቱም ስፔሻላይዝ ያደረጉ ሰዎች አሉ በተለያየ ሙያና ተጨባጭ የሆነ መረጃ አላቸው እና ያ ከኛ በተሻለ ደግሞ እኛ አሁን ይሄ እናውቃለን ወይም ደግሞ እኛ ብቻ ነን ስለ ሀገር የሚመለከተን እያልን ሰዎች ወደ እኛ እንዲመጡ ሰዎችን ለመጋበዝ መነሻ ሀሳብ እንዲሆን ብለህ ነው ይሄንንም አንተ ጊዜ ይሄን መስዋዕት እያደረግ ያለኸው። እና አንዳንድ ሰዎች በዛ ላይ ቢቀጥሉ ቢበረታቱ ወደዚህ ቦታ ቢመጡ ወጣቱ ደግሞ መረጃ ካገኘ እንደዚህ እድሉ ከተሰጠው ይቀጥላል ይቀበላል የሚል ስሜት ነው ያለኝ። በጣም ነው የማመሰግነው። ሱራፌል ደግሞ ከዚሁ ጋር አያይዘህ አንዳንድ ኢትዮጵያኖች በብዛት ማለት ነው የራሳቸውን እውቀት አንደር ስቲሜት ማድረግ የራሳቸውን ችሎታ አንደር ስቲሜት በማድረግ በሰዎች ላይ ብቻ መመካትን የተወሰኑ ሰዎች ሲንቀሳቀሱ በእነሱ ላይ እንደው ሪላይድ ሆኖ እነሱ ያደርጉታል የሚል ተስፋንም ይታያል። እንደው እያንዳንዱ ሰው ትንሽ ትንሽ በውስጡ ያለው በአንዳንድ ሰዎች አይተናል ብዙ አክቲቪስቶች አንድ ግለሰቦች የሚያመጡትን ለውጥ እያየን ነው። እና ይህንኑ አስታከህ ያሉት ምሁሮች ያላቸውን ችሎታና እውቀት እያንዳንዱ ኢትዮጵያዊ እንዳያሳንሰው እኔ ምንም አልጠቅምም ከማለት ይልቅ አውጥቶ እንዲጠቀመው እንደው አብረህ አስተያየት ምሰጥ ብዬ ነው። ኦኬ አመሰግናለሁ ተክሌ። ያው በአጠቃላይ ያለውን ነገር በቃሉና ግዛቸው በሚገባ ዲቴል ሄደውበታል። እኔ አሁን ያመጣሁን ጉዳይ ተክሌ በሁለት ከፋፍዬ ነው የማየው። አንደኛ በኢትዮጵያን ምሁራኖች በውጭ ዓለም የሚኖሩ እነሱን በተመለከተ ነው የምናገረው። ለርቤት ላይ እንትን ይሆና በጣም ዲሳፖይንት ሆናለሁ ኦልዌይስ ስለ ኢትዮጵያ ምሁራኖች በማስብበት ሰዓት በየድረ ገጹ የሚጽፉ በጣም 10-15 የማይሞልሱ ምሁራኖች ናቸው። ግን እዚህ ሀገር አሜሪካን ሀገር ውስጥ ያለ ኢትዮጵያዊ አውሮፓ ውስጥ ያለ ኢትዮጵያዊ ብዛቱን እንግዲህ ሁላችንም የምናውቀው ነው። እና ያቺ ሀገር ያቺ ስንት ነገር ያደረገችላቸው ሀገር ያቺ ለዚህ ህይወታቸው መሰረት የሆነቻቸው ሀገር ያቺ በድህነት ያስተማረቻቸው ሀገር ለዚህ ህይወታቸው ትልቅ አስተዋጽኦ ያደረገች ሀገር ያቺ ሀገር የኔ አይደለችም፣ እኔን አያገባኝም፣ እኔን አይመለከተኝም፣ እኔ የምኖረው ኦር አሜሪካን ሀገር ኦር እንግሊዝ ሀገር ነው የምኖረው ኦር የተለያዩ ሀገሮች ነው የምኖረው ብለው የራሳቸውን ሀገር የመጡበትን ረስተው ትተው የዚህን ሀገር ካልቸር የዚህን ሀገር ፖለቲካ የዚህን ሀገር የተለያዩ ነገሮችን አዳፕት አድርገው ተኝተው ሲያድሩ በጣም ይገርመኛል። በጣም ነው የሚዘገንነኝ። እና ምሁራኖቹ የኢትዮጵያ ምሁራኖች ትልቅ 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 ተጠያቂነት አለባቸው። ምክንያቱም እዚህ ሀገር ሲኖሩ በተለይ በተለይ እዚህ ሀገር ብዙ አመት ሲኖሩ እንዲያውም ሞር መቆርቆር ነበረባቸው። ምክንያቱም ይሄ ሀገር የሚያስተምረን ዲሞክራሲ እንዴት ጥሩ ነገር እንደሆነ፣ የኢኮኖሚ ብልጽግና እንዴት ጥሩ ነገር እንደሆነ፣ የማንበብና የመጻፍ መብት እንዴት የሚያስደስት እንደሆነ እያወቁ ግን የእኛ ህዝብ 80-90 ሚሊዮን ህዝብ እዛ ሀገር ያንን አጥቶ
እነሱ እዚህ በዛ ዲሞክራሲ እየተጠቀሙ እነሱ የሚያገኙት መብት እና ዲሞክራሲ ለኢትዮጵያ ህዝብ አይገባውም ብለው ቶታሊ ዲስኮኔክት ነው የሚሆኑት። እና ከነሱ ጋር እንዴት አድርጎ ያለው ወጣት ይሰራሉ? በጣም አስቸጋሪ ነው። ምናልባት ከነሱ ጋር መስራት ከተቻለ እነሱ እኛን ነው ፎሎ ማድረግ ያለባቸው። እኛ የዚች ሀገር ተረካቢ ነን። እኛን እንችን ሀገር ነገ ምን ማለት እነሱ ካለባቸው ካላቸው ኤክስፒሪየንስ መጥቦም ሆነ ጥሩ ከዛ አድቫይዝ እንዲያደርጉ ነው የምንፈልግ እንጂ ቱ ቢ ሆነስት እነሱን ያቀናጀ ትግል ውስጥ ማካሄድ በጣም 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 ከባድ ነው። በጣም ይከብዳል። ሁለተኛው ጥያቄ ተክሌ፣ እዚህ ሀገር እውነት ነው አንተ እንዳልከው ሰው ነው የምታየው። ያሉት ጥቂት የፖለቲካ ሰዎች ሀገርህን ነጻ እንዲያወጡልህ ነው የምትፈልገው። ይሄ በእያንዳንዱ ወጣት፣ በእያንዳንዱ ጎልማሳ፣ በእያንዳንዱ ምሁራን ያለ ችግር ነው እና ሁላችንም እንደዚህ ነው የምናስበው። ይሆን አንድ ነገር ሲመጣ አሁን ካስታወሳችሁ የቅንጅት ጊዜ ቅንጅት ሲመጣ እኔ እዚህ ሀገር እኛ በኦርጋናይዝ እናደርግ ነበረ። የመጣው ሰው በጣም በጣም ይገርመኛል። ፖለቲካ አልወድም የሚሉ ሰዎች ሁሉ ተሳታፊ ሆኑ፣ ገንዘብ አዋጭ ሆኑ፣ ሲሄዱ እና ኦልዌይስ የኛ ካልቸራችንና ባህላችን ራሳችንን አሳንሰን እናያለን። የእኔ ድምፅ ኦር እኔ የማደርገው ለሀገሬ ነገር ምን ያክል ኢፌክቲቭ ይሆናል ብለን ሁሉ አሳንሶ ማየት ባህልና ካልቸር አለን። ግን በፍጹም አይሰራም፣ በፍጹም አይሰራም። ባለፈው የተደረገው የአፍሪካን ሪቮሉሽን አይተናል። አንድ ሰውና ሁለት ሰው የጀመረው ነው ተቀጣጥሎ እነ ጋዳፊን የቱኒዚያውንም የግብፁንም መሪ እንደዛ ያደረጋቸው እና ሁላችንም ማሰብ ያለብን እኔ ለሀገሬ የሚችለውን አደርጋለሁ፣ ለውጥ ላመጣ እችላለሁ፣ ለውጥም አመጣለሁ ብለን አስበን ከተነሳን ነው ለውጥ የምናመጣው። ግን ተክሌ እንዳልከው ራስን አሳንሰን ካየን ምንም ለውጥ ማምጣት ከባድ ይሆናል ብዬ ነው የምገምተው። በጣም ነው የማመሰግነው። እንግዲህ እኔ ባላችሁት ላይ እንኳ ብዙም የሚጨምረው ነገር የለኝም። የግዴታ ይሄ ወጣት ቢቻል እንደ ሌላው ሀገር እንደ አሜሪካኖች፣ እንደ አውሮፓውያኖች ወይም እንደ አንዳንድ እንደ ነጋና የመሳሰሉ አፍሪካን ሀገሮች ወጣቱ ተመቻችቶለት የወደፊት ሀገሩን እንዲመራ የወደፊት ሀገሩ ይሄን ትመስላለች ተብሎ ቢመቻችለት ጥሩ ነበር። ይሄን እንግዲህ ስል ከሁሉም ሳይድ ነው፣ ከምሁራኖቹም፣ ከተቋሚ በኩል ካሉት፣ ከመንግስትም በኩል ይህ አልሆነም። የግዴታ ይሄ ወጣት ዝም ብሎ እንግዲህ ብዙዎቻችን መቼም ግንዛቤ አለን፣ ስለ ሀገራችን ያለችበት ሁኔታ እንረዳለን። ኢትዮጵያ ወዴት እየሄደች እንደሆነ አቅጣጫውን እያወቅን ያለን ሰዎች ነን እና የግዴታ መጠበቅ ያለብን አይመስለኝም። ሌላው ሰው መጥቶ ይሄን አድርጉ እንዲለን፣ ሌላው ሰው መጥቶ እንዲያመቻችልን አልሆነም። በእኛ ባህላችን አይደለም የራስን ኢጎ ማስተናገድ፣ የራስን የፖለቲካ ሱስ፣ የፖለቲካ ጥም ማስተናገድ፣ የራስን ጥቅም ማመቻቸት ሲወርድ ሲዋረድ የመጣ ይዘን የመጣ ነው። መጥፎ አጉል ባህል ነው። ያ እንዳይሆን ይሄ ውይይት እንዲቀጥል በተለያዩ በተለይ ቅድም እንዳልኩት በተመቻቸ ሀገር ያለን ስደተኞች ወጣቶች ከሌላው ወጣት ስለምንሻል ኃላፊነቱም ስላለብን ይሄ ውይይት እንዲቀጥል ይሄ ዲስከሽን እንዲቀጥልና ሁሉም እንዲዳረስ እንደው ምን መደረግ አለበት ትላላችሁ? መቀጠሉስ ቢሆን በምን አይነት መልኩ ነው ትላላችሁ? ይሄንን ተነጋግረን በእኔ በኩል ያሉት ጥያቄዎቼ ወይም ለመወያያ ርዕሶቼ እነዚህ ናቸው። ለቀጣይነት ምን መደረግ አለበት ትላላችሁ? እስኪ ከማን ልጀምር? አሁን ከግዛቸው ልጀምር። ኦኬ። እኔ ማለት የምፈልገው ምንድን ነው፣ እኛ ትክክል ነን አዋቂ ነን እያልን ሳይሆን ብዙ ሰዎች በሩ ክፍት ነው፣ ከኛ የተሻሉ ሰዎች ካሉ ይንጡ፣ መወያየት እንችላለን፣ መንገዱ ክፍት ነው። ከኛ የተሻሉ ከሆነ እኛ ከሌላው የተሻልንን ብለን ሳይሆን ውጭ ሆነን ከምንተች ወይም ደግሞ ውጭ ሆነን እንደዚህ ነው ምንም ለውጥ የለም ብለን ተስፋ ቆርጠን ዝም ከምንል ብለን ነው እንደዚህ አይነት ነገሮችን የጀመርነው እና ሌሎች ሰዎች መጥተው እንደዚህ አይነት ነገር ላይ ቢሳተፉ የበለጠ ነገር ይሆናል እና ያንን ነው ማለት የምፈልገው ባጭሩ። በጣም ነው የማመሰግነው ጉዛቸው። እስኪ ሱራፌል በዚህ ጉዳይ ላይ ውይይቱ እንዲቀጥል እንዲሰፋ ሌሎች ወጣቶች በዚህ ታዳሚዎች እንዲሆኑ ሁላችንም እንግዲህ ጀምረነዋል። ብዙን ጊዜ የተጀመረ መጥፋት እንዳይሆን ሌሎችን ሚዲያዎች ተጠቅመን ይህን ውይይት እንድናሰፋው እግረ መንገዳችሁን በዚሁ እንድትገልጸው እስኪ ሱራፌል ቀጥል በዚህ ጉዳይ ላይ። እግዚአብሔር ይመስገን። በመጀመሪያ ደረጃ የመጨረሻ ኮንቨርሴሽን ስለሆነ አሁን ባለው አየር በጣም በጣም አመሰግናለሁ ተክሌ፣ እና ሌሎችም የሚዲያ ሰዎች ያንተን ፈለግ ተከትለው እንደዚህ አይነት ዲስካሽን በተለያየ ሀገር ኖት አትላንታ ቤዝድ ሳይሆን በአጠቃላይ ዋሽንግተን ዲሲ፣ ቦስተንም በአጠቃላይ ኢትዮጵያን የሚገቡ ሚዲያዎች እንደ ኢሳትም ሆነ እንደ ኢትዮጵያም ሬዲዮ ሆነ ከተቀበሉን እንደዚህ አይነት ዲስካሽን በየሚዲያዎቹ ሰፍቶ ቢቀጥል
በጣም በጣም ጥሩ ነው እና ለወደፊት ማድረግ ያለብንኛ ሚዲያ ፓወር ነው ሶሻል ሚዲያም ፓወር ነው ሬዲዮም ፓወር ነው ቴሌቪዥን ፓወር አለው ሞባይል ለማድረግ እና እንደዚህ አይነት ዲስከሽኖቹ በሰፊው መቀጠል አለባቸው በተለያየ ሚዲያ ሶሻል ሚዲያን ተጠቅመን ያንን ተጠቅመን ከዛ ተነስተን ብዙ ነገር ማድረግ እንችል ይመስለኛል በጣም አመሰግናለሁ በቃሉስ በዚህ ጉዳይ ላይ ምን ትላለህ በጣም አመሰግናለሁ ያው ሁላችሁም ነገር ያላችሁት ነገር ነው እንግዲህ የወጣቱ ተሳትፎ በጣም በዝቅተኛ ደረጃ ላይ እንደሚገኝ አምነናል አሁን ይሄንን ሐሳብ ደግሞ ከምንም ነገር ለኢትዮጵያ ላይ ያለ ነገር ለውጥ ይምጣስ ከተባለ ድረስ የወጣቱ ተሳትፎ አስፈላጊ መሆኑንም አምነናል አሁን እኔ እንደምታየኝ በሁለት ነገር ከፍሎ መመልከት ይቻላል ይሄ በዲያስፖራ ያለው ወጣት ለሀገር ቤት ላለው ወጣት በደጀንነት ነው የሚያገንተነው የሚለው ይሄንን አይነት ነገር ለማድረግ ይሄ መጀመሪያ በደጀንነት ሊያገለግል የሚችለው ዲያስፖራ ያለውን ወጣት አመለካከቱ ላይ የሚወያይበት ወደ አንድ አስተሳሰብ የሚመጣበትና ይሄንን አደራጅቶ ሞቢላይዝድ አድርጎ ወደ አንድ ሐሳብ የሚመጣበትን ነገር አሁን ይሄው ማህደር አንድነት እንደጀመረው ይሄው ተክሌ አንተ እንደጀመርከው ነገር ሰፋ ያለ ነገር አድርጎ በዚህ ነገር ላይ እንግዲህ ያው በሲቪክስም ሆነ በወጣት ፎረምም ሆነ ምንም ሆነ ይሄ ዲያስፖራው ለዛ ባትልፊልድ ላለው ኢትዮጵያ ላለው ወጣት እንትንነቱን ደጀንነቱን የሚያሳይበትን ነገር እንዴት ተደርጎ ነው ስታብሊሽድ መደረግ ያለበት የኢትዮጵያውን ወጣት የዚህ ያለው ወጣት እንዴት አድርጎ ነው አሲስት የሚያደርገው ቅድም ፍራፌል ሲገልጸው ጥሩ ነገር ብሏል እዚህ በመምጣታችን አይናችን በማየት ብቻ ብዙ የተማርነው ነገር አለ ለዲሞክራሲ ብዙ አይነት ነገሮች አይተናል ምን አድርገናል አገር ቤት ያለው ደግሞ ዲሞክራሲ ምንድን ነው የሚባለውን ጽፈት ላይ በወረቀት ላይ ከተጻፈ ነገር ላይ የዘለለ ያየው ላይ ኖር ይችላል እኛ በፕራክቲስ አይተናል እንዴት ካምፔን እንደሚያደርጉ ይሄኛው ልም ያየውን ነገር ለሀገር ቤቱ ደጀን እየሆነ ሁለቱ የሚያደርጉበትን ነገር እንዴት ተደርጎ መሰራት አለበት በውጭ ሀገር ያለው ዲያስፖራ ለዛኛው እንዴት ነው ተገዳድፎ የሚሉትን የሚሰራበት ተብሎ በዚህ በሰሜን አሜሪካም ሆነ በአውሮፓም በኤኒዌር ያለው እንዴት አድርጎ ነው ኮሚኒኬት የሚያደርግ አሁን ምድር ጠባብ ነች ታንክስ ፎር ኢንተርኔት ሰው ጠባል ሶሻል ሚዲያዎች ብዙዎች አሉ ብዙ ነገር አለ ያንን ነገር አጠቃሎ ይህንን ሀሳብ መሬት ማስያዝ ተገቢ ነው እና እንዴት አድርገን ነው መሬት የምናስይዘው ያው አሁን ይህንን ሀሳብ እያዳበሩ መሄድ ነው ከዚህ ቀጥሎ ያው ኮንፈረንስ ኮሎችንም ማድረግ ይሆናል ሌሎችንም ማድረግ ሊሆን ይችላል ይህን ወጣት እያወያዩ አሁን የምንመለከተው በጣም ጠባብ ነገር ሊሆን ይችላል ሌላ ደግሞ ብዙ የሚያዩ በየቦታው የተቀመጡ እንደ አይነት ተቆርቋሪነት ያላቸው ሰዎች ይህ አግባብ ከተከፈተላቸው እንደ ማስ ሚዲያ አሁን ትልቅ ሚዲያ ነው ማህደር አንድነት እየሰራ ያለው ሌሎችም እንደዚህ አይነት ነገር ያገባናል የሚሉት ሚዲያዎችም ሆኑ ዌብሳይቶችም ፕሬሶችም ሌሎችም የመገናኛ ብዙሃኖች ይህንን እድል ይስጡና ወደ አንድ ነገር ላይ ይምጣ በዚህ ነገር ላይ ይወያይለትና ከዚህ ውይይት አንድ ነገር ይወጣል አንድ ነገር ጠብ ይላል ያ ነገር ጠብ የሚለውን ደግሞ ሚብላይዝ አደራጅቶ ከሀገር ቤቱ ጋር ኮኔክሽን መፍጠር ይቻላል እና ይሄ እንደዚሁ ዛሬ ተወያይተንበት መቆም የለበትም መቀጠል አለበት ቀጥሎ የምናደርጋቸውን ነገሮች ደግሞ በአግባቡ ማድረግ አለበት እና ይሄንን ሀሳብ ጠቃሚ ሀሳብ ስለሆነ ማህደር አንድነት እንግዲህ እንደ ሌሎች ጊዜ አድርጎ መተው የለበትም ከሚዲያ ስራ ማስተዋቂያን ከመናገር ኢንፎርሜሽን ከማቅረብም ሌላ ተጨማሪ ማሳብ ስለሚሆንበት ማህደር አንድነት ስለጀመረው ሀሳቡም ጥሩ ስለሆነ ቀጥሎ እንዲሄድ ተክሌም እዛው ውስጥ ስለሌለ አስተባብረህ እንድትቀጥለውና ነገሩ ብራንች አውት የሚሆንበትን ነገር ተደርጎ የሆነ አንድ ኦርጋን እስኪወጣ ድረስ ከዚህ ነገር እስኪሆን ድረስ አድሩ ተደረገ በኋላ በሁሎች ሚዲያ ኔትወርክ ተደርጎ የምንጠቀምበት ነገር ቢኖር እንደዚህ አይነት ቪዥን ይታየኛል ማለት ነው። አመሰግናለሁ። በጣም ነው የማመሰግነው። የማይቻል ነገር የለም፣ ግን መስዋዕትነቱን ያንን ይቻላል ብለን የምንለውን ነገር ለማድረግ ተነሳሽነቱ ካለ ሁሉ ነገር ይቻላል። እንደ ኢትዮጵያዊ እንደ ኢትዮጵያዊነታችን በአሁኑ ሰዓት በሀገር ቤት የኢትዮጵያ አቅጣጫ ትክክል አይደለም ብለው መስዋዕትነት እየከፈሉ ያሉ ወንድሞቻችን፣ በአንድ ሴል ውስጥ ታስረው ያሉ ወጣቶች እና አንዱዓለም አራጌ፣ እነ እስክንድር ነጋ፣ ሌሎችም ዛሬ ትልቅ መስዋዕትነት እየከፈሉ ነው ያሉት። እኛ ግን የተሻለ ህይወት እየኖርን በተሻለ ሀገር ኖረን ስለ ሀገራችን ኢትዮጵያ መወያየትና ማሰብ ይቻላል ብዬ አምናለሁ። ወንድሞቼ ግዛቸውና ሱራፌል ከቦስተን፣ አዳነ ማን ነው በቃሉ አዳነ ከአትላንታ ለጊዜያችሁ
كلب بمهدرة عند النت أرما جسم أما سجن الله ويتاشني كتلال إخباري استرلين كلب أما سجن الله. يا من أما سجن الله.